እኔ አሁን ቲክታክ ላይ በሙድ እያርኩ እያስለቀስኩ ነው። ኒክኔም አውጥተናል፣ ሊጣውያን በሚለው ዘግተናል። እናንተ ጁንታ በሏቸው፣ ህወሓት በሏቸው፣ ጭራቅ በል፣ አይስ እኔ አይመለከት። እኔ ባየሁት ነው የምናገር። ሊጣውያን በሚለው ሊጣውያን በሚለው በወልዲያ አድርጌ በቆቦ ወላማጣ ሊሄድ ነው መቀሌ ቡሃ ቃል አመጣ ሊጤ እንኳን አይኖርም ቆየ ከተጠጣ ሊጣውያን ብለን ጨርሰናል። እኛ እንዴ አማራ ክልል እኮ ሊጥ የሚባል የለም። ዳይመንድ ብትፈልግ ይቻላል። ክበሩልኝ። እያንዳንድ ሊጣውያን ብለናል እኛ። ሄኖክ የእኔ ዱቄት ስድብ ወደ ሊጥ መቀየሩ በጣም አዝኛለሁ። ፕሮሰስ አድርጉብኝ ስለቆየ። ያ ፍዮርያ አንደኛ ፕሮሰስ አድርጉብኝ። ሰላም ነው፣ እንዴት ናችሁ? ቂጤ ላሳያችሁ። ቂጤ ቂጤ ይታያል፣ ይታያችኋል። ቂጤ እኔ ነው ይቆላል ለማለት ፈልጌ ነው። እንደዚህ ነን፣ እንደዚህ ነው የሚያደርገን። ጅኒ ቆለጥ እኮ ነው ሰውየው። በስመ አብ የቆለጥ ጠላት በጣም ነው ቆለጥ የሚጠላው። ይቀጠቀጠላል ቆለጥን። በቃ ስራው እሱ ነው። ቁጭ ብሎ ምንድን ነው ትእዛዝ ቆለጡ ላይ ጌታቸው እዋይ እራይ ያስከው። አዎ ቆለጡ ላይ አንጠልጥልበት ነው ጨዋታው። እየዋሸው ነው። እስቲ ቆለጡ ላይ አንጠልጥልበት፣ የዛኔ ያወጣል ሚስጥር። ጌታቸው አሰፋ ወይ ቆለጡ ላይ ነው የሚለኝ። ያ አንጠልጥለበታል። አዎ እሺ፣ ቆለጡን ቀጥቅጠው። ይሄ ነው ጨዋታው። አላሙዲን ጋር ዱቅ ብለ አላሙዲን ፈስቶ አንተ ምን የበላው አይደል እንዴ ቢል አፍረ አላሙዲንን ይቅርታ ይቅርታ፣ ራሱ ፈስቶ አላሙዲን አንጻርቶት ይቅርታ ተሳስቼ ነው የምትለው እንጂ አላሙዲን ፈሳ አትልም። ለምን መሰል ገንዘቡን መተከዋል በአንተ ኑሮ። ስለዚህ ምን ታደርጋለህ? ተዋሽለታለህ። ለሱ ዱቄታ ዱቄት ናት። ሄሬ ፈሳ እነ ለጥ ይበሉ ችግር ፈጥረዋሉ። አንተ እኮ እየቸጎርክ ነው። አንተ እየቸጎርካት እሷ ካልቸራሊ ከሄድን በባህል ከሄድን ወንድ ልጅ ከላይ ሆኖ ተፈራርጦ ምናምን ቺካ ሸግሮ እንትን ይላል። በባህል ከሄድን በባህል ከሄድን ወንድ ልጅ ከላይ ሆኖ ሸግሮ ነው የሚሄደው። ደሴ ሴት ልጅ ከታች ወንድ ልጅ ከላይ ሆኖ አሁን ጠመንጃ ባገቴ ሽጉጥ በደረቴ ስንግ አሞራ ግብግብ ምናምን በዛ ዘመን የለም። እግዚአብሔር ይስጥልኝ። አረሳውም አብይ ተሾምክም ወረድክም፣ ታከለ ተሾምክም ወረድክም፣ ዳቦ የአዲስ አበባን ሕዝብ ስላበላህልኝ እግዚአብሔር ይስጥልኝ። በእግዚአብሔር ስም እኔ የምወዳት እመቤቴ እናትና ልጁ ይስጡልኝ ይስጡልኝ። ያንን ማለት ፈልጋለሁ። በተግባር የሚሰራ ሰው ነው የምወደው፣ በምላስ ሳይሆን በተግባር የሚሰሩ ሰው። እማቀው ሰፈር ነው መርካቶ የሚባል ነው። መርካቶ ውስጥ ብታምኑ ባታምኑ ቆማጣና ካልሆነ በስተቀር ለምኖ የሚበላ የለም። ትሸከማለህ፣ ደላላ ትሆናለህ፣ ወያላ ትሆናለህ። ስራ የሚፈጠርበት ሀገር ነው ሰፈር ነው መርካቶ ማለት። ብዙ ብር ይዘህ ባትጀምርም ዛሬ ከሊስትሮነት ነገ የሱቅ ባለቤት የምትሆንበት ሰፈር ነው። ያ ሰፈር ድሃም የሚባለው ሰፈር ነው። ግን በልቶ ምግብ በሽን ያለ ሆቴሎች አሉ፣
የስራ ክፍተት አለ መሸከም። አሁን ለምሳሌ መጋዘኖች አሉ፣ እሬ የሌለ ስራ የለም። እንዲያውም መርካቶ ተወልደ ካደግ ትምህርት ሳይሆን ወደ ቢዝነሱ ነው የምትገባው። ትላንትና አጋጣሚ ሆኖ አየሁኝ መርካቶ ጋር መዓት የኔ ቢጤዎች የደከማቸው ቆማጣዎች አይደሉም ወይ? የኔ ቢጤዎች ስንላችሁ ይሄ አንዳንዴ ወልደው ተደፍረው በሴት የሆነ በሽታ ያለባቸው ናቸው የሚለምኑት። ቢያንስ ለአንድ ሰዓት ከምናምን ያየሁት ምግብ ሲታደል መርካቶ አካባቢ እኔ በህይወት ያንን ነገር አይቻላቅ ሰምቼም አላቅ። እኔ ከዛሬ 25 ዓመት በፊት በማቅ ትንሹኛ የዛ ስፈር አውቀዋለሁ። መንገድ ላይ ቤተ ክርስቲያን ስንሄድ ብቻ ቆማጣዎች አሉ። ቆማጣ ማለት አካለ ስንኩል፣ ይቅርታ አነጋገር ይለን፣ አካለ ስንኩሎች ሲለምኑ ነው ማቅ አካላቸው ስለተሰነኮለ። እነሱም ደግሞ እንትን አለ የሚያበላቸው እኮ አለ፣ ግን እንደ ቢዝነስ ይዘውታል። ምንድን ነው ገብረ ክርስቶስ የሚባል አለ ሐኪም ቤት የአካለ ስንኩል። ከዛ ጧጧት ይወጡና ለምነው ብራቸውን ይዘው ይገባሉ። እዛ ይበላሉ፣ ብር ይሰበስብ። ለመጀመሪያ ጊዜ እንደዚህ አይነት የከፋ ልመና ሳይ ከየት እንደመጣ አላቅም። ፍንቅ ቢኮዝ እኔ አላቀውም፣ ከዛ በፊት አላቅም እንደዚህ አይነት ነገር። በተለይ ፊንፊኔ ውስጥ ያለው ችግር ያ እነዚህ ሰዎች ሌባ ቢሆኑ፣ እነዚህ ሰዎች መርደር ቢሆኑ ኖርማል። መንግስት ምን እየሰ አሁን እኛ የምናየው አንድ አካባቢ ላይ ረሃብ ተፈጥሯል፣ የሆነ አካባቢ ላይ እንደዚህ ሆኗል። ከተማ ውስጥ እኮ ረሃብ አለ። ከተማ ውስጥ ሌላ አካባቢ በዝናብ ምክንያት፣ በአየር ንብረት ምክንያት፣ በድርቅ ምክንያት ሰብል አልደረሰም ወይ የሆነ ችግር ተፈጥሯል፣ አንበጣ መጥቷል፣ ድርቅ ይኖራል። ከተማ ውስጥ የትኛው መንግስት ከተማ ውስጥ እዛ ሄዶ ፓርክ ያሰራል? በሚሊዮን የሚቆጠር ፓርክ ያሰራል፣ በሚሊዮን የሚቆጠር ህንፃ ይሰራል። መሀል መርካቶ ገንዘብ የሚመረትበት ሀገር ላይ ብዙ ነጋዴ ያለበት ላይ ድሮ መጋዘን ተሸክመው እኮ ነው ተሸክመው ሽንኩርት ሸጠው ዶሮ ሸጠው ሀብታሞች እቁብ የሚጥሉ ስንት ሰዎች አሉ፣ ህይወታቸውን የሚለውጡ። መርካቶ በልተ የምታድርበት ሰፈር ነው። ዛሬ መርካቶ ይራብ፣ መርካቶ በልመና ይብላ። ደስ ግላብሽ ነሽ። አላመንኩም፣ የእውነት አላመንኩም። መንግስት አለ ወይ? እውነት መንግስት አለ ወይ? እነዚህ ሰዎች ለምንድን ነው እንደዚህ የተፈናቀሉት? ለምንድን ነው የዚህን ያህል የኔ ቤት እኛ የምናየው ፎቅ ብቻ ከሆነ ሰዎች እየተፈናቀሉ እየተጎዱ ነው ማለት ነው። ያውላ ፎቅ አያሳፍርም? መሀል ከተማ ላይ ምግብ ለምኖ መብላት ቁጭ በሉ ምናምን ተብሎ በፌስታል እየተሰጠ መብላት ማስበላት። እነዚህ ሰዎች ህይወታቸው የሚለወጥበት መንገድ አይፈለግም? ሁል ጊዜ መሀል ከተማ ላይ ይሄንን የሚያይ የውጭ መንግስት ምንድን ነው የሚለው? መርካቶ ውስጥ የለም። እኔ ማቃት መርካቶ ልትሆንልኝ አልቻለች። በጣም ነው የሚያሳፍረው። አሁን ችግሩን ወደ ብሔር እናላክካለን፣ ችግሩን ወደ ምንድን ነው የሚባለው ወደ ህገ መንግስቱ እናላክካለን። ህገ መንግስቱም አይደለም ችግሩ፣ ብሔርም አይደለም ችግሩ። ችግሩ ፈዛዛና ነፈዝ አመራር ስላለ ብቻ ነው። ህገ መንግስቱ እኮ ስለ ብሔር ብሔረሰቦች ያወጣው ህግ አይደለም ረሃብ እየፈጠረ ያለው? ወይንም የአህዳዊ ህግ እንኳን ቢመጣ አይደለም ረሃብ እየፈጠረ ያለው? ይሄ የፊውዳል አገዛዝ ያ የስልጣን ሴሰኝነት። አሁን የዘር ፖለቲካ ይቅር ነው አይደለም የምትሉት አውቃችሁ፣ በተለይ የአማራ ሊቶች ያ የዘር ፖለቲካማ ከሆነ ጥፋቱ አመራሩ ላይ ያሉት በሙሉ አማራ ወይ ኦሮሞ ወይ ሲዳማ ወይ ሶማሌ ቢሆኑ ኖሮ ኦ እነዚህ ሰዎች እዛ የተቀመጡት የአንድ አካባቢ ሰዎች ስለሆኑ እውነትም የዘር ፖለቲካ መቅረት አለብኝ ብለን ካጠገባችሁ እንቆም ነበር። ግን አይደለም። ከዚህ በፊትም ሲመራ የነበረው ትግሬ፣ አማራ፣ ኦሮሞ ነበር። አሁንም እየመራ ያለው አማራ፣ ኦሮሞ፣ አማራ፣ ኦሮሞ። ትግሬውን አባራችሁታል። ለዛ ነው አሁን ትግሬ የለም የምለው። እና አሁን ኤርትራ ኢሳያስ አለ ለካ። ይቅርታ አዲሱ መሪ ያስችል ለካ አለ። ኢሳያስ፣ ኦሮሞ፣ አማራ፣ ጉራጌ፣ ብርሃኑ ነጋም አለ። አሁን
ጉራጌም ገብቷል ሶዶ ገባችሁ አይደል? ገባችሁ አዎ። እናንተም ጋር አንድ ደግሞ ሱቅ የሚያቃጥሉት አንዱም የእናንተ ግሩፕ ነው። ያልታወቀ ችግር የቱ ጋር እንዳለ ታውቃላችሁ? እስካሁን ህዝቡ ያልገባው